በክፍል ሁለት በሽዊቲስ ካምፕ ስለተወለዱ ህጻናት ማቅረባችን ይታወሳል። በዚህ በክፍል ሶስት በኤሲኤስ ጠባቂና እስረኛ መሃል የነበረውን የፍቅር ታሪክ ፍቅር ይሆን ላቭ ኢት ወዘንት በሚል ርዕስ ይዘናል። ተከታተሉን። አጭሩ ትረካችን በተለይ ታሪክን እየወደዱ ለማንበብ ጊዜ ለሌላቸው ይጠቅማል ብለን እናምናለን። የኤሲኤስ ጠባቂዎች ከቀዩ ጦር ጋር በግንባር ከመዋጋት በኦሽዊትስ ካምፕ መስራት ይመርጣሉ። ኦስካር ግሮንግ የተባለ ወታደር ስለ ኦሽዊቲስ ሲናገር፣ ኦሽዊቲስ ልክ እንደ ትንሽ ከተማ ናት። ወሬው፣ ውይይቱ፣ ግሮሰሪ፣ የምግብ ቤት፣ ሲኒማ እንዲሁም ቲያትርን በመደበኛ ሁኔታ ይታያል። የስፖርት ክለብም አለ፣ ጥቁር ገበያም አለ። ሁሉም ነገር ደስታና መዝናናት ነው፣ ልክ እንደ ትንሽ ከተማ ብሏል። የናሲ አመራሮች በሺዎች በዚህ ካምፕስ ለሚቃጠሉት ምንም ጉዳያቸው አይደለም። ከኦሽዊቲስ ቡርኪና ካምፕ ካናዳ የተባለው እስረኞች እንደደረሱ ንብረታቸውን የሚያስረክቡበት መጋዘን አለ። የእስረኞቹ ንብረት እዚህ ከተሰበሰበ በኋላ ተመርጦ ወደ ጀርመን ይላካል። አንዳንዴም በኤስኤስ ጥበቃዎች ይሰረቃል። በአብዛኛው ሴት እስረኞች ናቸው በዚያ የሚሰሩት። በዚያ መስራት ደግሞ ብዙ ጥቅም አለው። ውሃ፣ ምግብ ከመገኘቱ በተጨማሪ እስረኞች ዘወትር አይደበደቡም። ፀጉርም ማሳደግ ይቻላል። አንዳንዶችም ፀጉራቸውን አሳድገው በመሸጥ ምግብ መግዛት ችለው ነበር። በካናዳም በኤስኤስ ጥበቃዎችና በሴት እስረኞች መሃል አንዳንድ ጊዜ በፍቅር የመፈላለግ አጋጣሚ ይታያል። ምንም እንኳን በኤስኤስ ሕግ ይህ ግንኙነት ወንጀል ቢሆንም፣ ምክንያቱም በ1935 በወጣ የኑርንበርግ ሕግ ማንም ጀርመናዊ ከአይሁዳዊ ጋር የፍቅር ግንኙነት ቢኖረው ወንጀለኛ ነው ይላል። በ1942 ከስሎቫኪያ ወደ ኦሽዊትስ ከተላኩት ከ997 ታዳጊ የአይሁድ ሴቶች ሄሌና ስትሮቭና አንዷ ናት። በስሎቭ መንግስት ለብሔራዊ አገልግሎት ጥቂት ወራት እንደሚሄዱ ቢነገራቸውም እውነቱ ግን በእያንዳንዱ እስረኛ $500 ከናሲ በመቀበል አሳልፈው ሰጥተዋቸዋል። በኦሽዊትስ ካምፕ ሲደርሱ የተነገራቸው ሐሰት መሆኑን በማወቃቸው ከተደናገዙት ውስጥ አንዷ የ20 ዓመቷ ሄሌና ናት። ሄሌና በስሎቫኪያ የአይሁድ ምኩራብ ውስጥ የኳየር መሪ ልጅ ነበረች። በኦሽዊትስም የጉልበት ስራ እንድትሰራ ተመድባለች። የመጀመሪያ ስራዋ ህንፃ የሚያፈርሱትን መርዳት ነበር። የኤስኤስ ጥበቃዎች ህንፃ እንኳን እየፈረሰ ያለ እንዲሸሸ ፈቅዶላቸው ነበር። በዚህም አይናቸው ያየ አንድ ወጣት ፍራሽ ወድቆባት ወዲያ ሞተች። በኋላም ሽልማት የሚያስብለውን ስራ መስራት ጀመረች። እሱም ከሚገደሉት እስረኞች ወደ ካናዳ መጋዘን የሚሰበሰበውን ንብረት መለየት ነበር። ይህን ስራ በጀመረች የመጀመሪያው ቀን አንድ የተለየ ስራ እንድትሰራ ተጠየቀች። ማርች 21 ቀን 1942 ይህ ቀን በኦሽዊትስ የጋዜ መግደያ አካባቢ የሚሰራው የኤስኤስ ወታደሩ የፍራንዝ ዊንሽ 20ኛ ዓመት ልደት ነበር። ሄሊና የልደት ቀኑን አስመልክቶ በተዘጋጀ በዓል ላይ እንድትዘፍን ታዘዘች። በዚህ ጥሩ ከሰራች በስራ እንደምትቀጥል ስለተነገራት የምትችለውን ሁሉ ለማድረግ ወሰነች። እንደ ማንኛውም የእድሜ ኩዮቹ ዊንሽ አደገኛ ናሲ ነበር። ለኤስኤስ የጭካኔ ስራ ማንኛውን ነገር በፈቃደኝነት ያደርጋል። በኦሽዊትስ ካምፕ ለተፈጸመው ጭካኔ አንዱ ተጠያቂ እሱ ነው። በተለይ ሶንዶር ኮማንዶዎችን እንደፈለገው በመግደሉ ይታወቃል። በልደቱም ቀን ሄሊና በግንጮቿ አምባ እየወረደ ትዘፍን ነበር። እሷም ይህ የመጨረሻዋ ዘፈንና እንደምትገደልም እርግጠኛ በመሆኗ ነበር ተመስጣ የዘፈነችው። የምታውቀው ትንሽ የጀርመን ዘፈን ሲሆን አንዱም ታዋቂና አሳዛኝ የፍቅር ዘፈን የሆነው ላቭ ኢት ወዝ ኖት የሚለው ነበር። ዘፈኑንም እንደሰማ እንድትደግምለት ጠየቃት። አጠያየቁ ትህትና የነበረው በመሆኑ በኋላም ሄሊና በድንገት የሰው ልጅ ድምፅ ሰማ ብላለች። እባክሽ የሚለውን ድምፅ ሰማ እንባ ባራሰው አይኔ ስመለከት የደንብ ልብስ የለበሰ ሰው ሳይ አምላኪ ሆይ የታለ ገዳዩ አልኩኝ። አሁን የሚታየኝ ይህ የሰው ልጅ አይን ነው አልኩኝ። እኔ ወደ ምሰራበት ካምፕ ሲመጣ ማስታወሻ ወረወረልኝ። ወዲያውኑ አጠፋሁት፣ ግን ምን እንደተጻፈ አይቻለሁ። በፍቅርሽ ወድቅ ያለው ይል ነበር ብላለች። ዊንሽ ወደ እሷ መምጣቱን አላቆመም። እሷ ምንም ተስፋ ባትሰጠውም ለእሷ ያለው ፍቅርም እሷን እንድታመልጥ ሊረዳት አላስቻለውም። ነገር ግን ተጨማሪ ምግብ፣ ልብስ፣ ብርድ ልብስ፣ አንሶላ በካምፑ ላሉ እስረኞች የማይፈቀደውን ሲያደርግላት ሕይወቱን አደጋ ላይ ጥሎ ነበር። እስኪ አብድ ድረስ ወዶኝ ነበር ትላለች። እሱም የሚሰጣትን ሁሉ ከሌሎች እስረኞች ጋር ትካፈል ነበር። አንዳንዴም የእስረኞችን ሕይወት ለማትረፍ ትለምነው ነበር። አንዳንድ አብረዋት ያሉ እስረኞች ያመሰግኗታል። አብዛኞቹ እነሱ ሞትን በየቀኑ የተጋፈጡ ለሄሊና በተሰጠው የደህንነት ስጦታ በጣም ይቀኑ ነበር። ዊንሽ በፍጹም ፍቅር ውስጥ ሆኖ ሲሆን፣ ሄሊና ደግሞ ፍጹም ጥላቻ ውስጥ ነበረች። በአይኔ እንኳን አላየውም፣ ከኤስኤስ ሰው ጋር ከመሆን ሞቴን እመርጥ ነበር ብላለች ሄሊና። አንድ ቀን ግን የሄሊናን የዊንሽ መንገድ የሚቀይር ነገር ተከሰተ። የሄሊና እህት ሮዚንካ ከነ ሁለት ልጆቿ ወደ ካምፖ መጣች።
ዘጠኝ አመት ሴት ልጅና አዲስ የተወለደው ወንድ ልጅ ይዛ እሷም ወዲያውኑ ከንግሪቾ ድጋዝ መግደያ ተላከች። ይህንን ሄሊና ሰማ ወደዛ በመሄድ ጠባቂዎቹን ህይወታቸው እንዲያተርፉ ለመነች። ኤምቢ ሲሏት እርሷም አብራ ለመሞት ጠየቀች። በዚህ ጊዜ ውንሽ ሮጦ በመድረስ ሄሊናን ህግ አላከበርሽም ብሎ ደበደባት። የደበደባትም ሊቀርባት ፈልጎ ነበር። የደበደባትም በጆሮዋ ነገር ከመበላሸት በፊት የትሽን ስም ንገሪኝ ብሎ ጠየቃት። እኔም አትችልም ለልጆች ይዛለች አልኩት። በእርግጥ ልጆቿን ማትረፍ አይቻልም ማለትና ወደ ማቃጠያ ቦታ በመሄድ እህቷን ለእኔ ስራለች በማለት አተረፋት። ልጆቿ ግን ተገደሉ። በጊዜ ሂደትም ሄሊና ለውንሽ ፍቅር ማሳየት ጀምራ ነበር። ነገር ግን ከሚስጣት ስጦታና ከሚያደርግላት ውለታ ይህም በሁሉም ሰው ፊት የሚታይ ከመሆኑ ውጭ በጥብቅ ቁጥጥር ስር ከነበረውና ሊፈጠር ከሚችለው ነገር አንጻር በፍጹም የአካል ግንኙነት ሊኖር እንደማይችል ይታመናል። ሄሊና በ2005 ከሞቷ በፊት ለእንግሊዛዊው የፊልም ባለሙያ ሎረንስ ሪስ ስትናገር ትልቅ ነገር አድርጎልኛል። አንዳንድ ጊዜ አይሁድ መሆኔን እረሳለሁ፣ እንዲሁም እሱም አይሁዳዊ እንዳልሆነ እረሳለሁ። እውነት ለመናገር በቀኑ መጨረሻ አፍቅሬው ነበር ብላለች። ውንሽ ሄሊና በባለመስመሩ የእስረኛ ፒጃማ ሆኖ ፎቶ አንስቷታል። የውንሽ ልጅ እንደተናገረችው ይህንንም ፎቶ በማባዛት ለረጅም ጊዜ ይዞታል። ለፎቶ ከፍተኛ ፍቅር ነበረው። ከፎቶው ላይ ፊቷን በመቁረጥ ሌላ ቦታ በማድረግ ኦሽዊትስ እንዳልሆነች ሰላማዊ ቦታ እንደሆነች ያስባል። በፎቶ ላይ ሄሊና የሌሎች እስረኞች ተቃራኒ በሆነ መልኩ የውርደት መለያ በሆነ ፒጃማ በኦሽዊትስ በፈገግታና ጤናማና ደስተኛ ሆና ትታያለች። ከአመታት በፊት በሲኦል በሚመስሉ ኦሽዊትስ ውስጥ ሄሊና የራሷን የእህቷና የሌሎች እስረኞችን ህይወት ለማተረፍ ማንኛውንም ነገር ለማድረግ ትጥር ነበር። ቀላል አይደለም። በእርግጥም በህይወት ለመውጣት ወስናለች፣ በህይወትም ሞታለች። ጦርነቱ ካበቃ በኋላ ሄሊናና እህቷ ሮዚንካ ወደ ስሎቫኪያ የተመለሱ ሲሆን የውንሽ የመጨረሻ እርዳታውም የሚሞቅ ቡትስ ጫማ ለጉዟቸው መስጠት ነበር። ወደ ቤታቸው ሲመለሱ የአይሁዶች መንደር በሙሉ ፈራርሶ ጠበቃቸው። ውንሽም ለአመታት ሄሊናን ሲያፈላልጋት የቆየ ሲሆን አብረን እንሆናለን፣ ቃል የተገባባነውንም እንጠብቃለን የሚል ደብዳቤም ጽፎላት ነበር። ጦርነቱን ጀርመን ቢያሸንፍ ኖሮ ነገሮች የተለዩ ይሆኑ ነበር ብሏል። ሄሊና ይህን ደብዳቤ መቀበል አልፈለገችም። ነፃ ከወጡ በኋላ የጽዮናዊነት አቀንቃኝ የነበረ ሰው አግብታ ወደ እስራኤል ሄዳለች። የሄሊና ዘመድ የሆነች ሴት ለውንሽ ለሄሊና ደብዳቤ መጻፍ እንዲያቆም ጽፋለታለች። እንዲሁም በምንም መንገድ ሄሊና ከናዚ ወንጀለኛ ጋር ግንኙነት ሊኖራት አይችልም፣ የሄሊና የእህቷ ልጆች እንዲሞት የፈረድክባቸው እጆች ንጹህ ሊሆኑ አይችሉም ብለዋለች። ውንሽም ወደ ኦስትሪያ ተመልሶ የራሱን ቤተሰብ መስርቷል። በ1972 በጦር ወንጀል ተከሶ ለፍርድ ቀርቧል። ብዙ ምስክሮችም ጨካኝነቱን በግሉም ብዙ አይሁዶችን መግደሉን ወደ ጋዝና ወደ ባርነት ስራ የሚሄዱትን የሚለየው እሱ አንዱ ነው ብለው መስክረውበታል። ውንሽ የሄሊናን ነገር ለቤተሰቡ ሚስጥር ባለማድረጉ በክሱ ወቅት ባለቤቱ ለሄሊና ደብዳቤ በመጻፍ ለውንሽ ቀርባ እንድትመሰክር ለምናታለች። ሄሊናም ይህን አድርጋለች። ወደ ቬና በመሄድ ውንሽ ለእሷ መልካም እንደነበርና ለሌሎች ደግሞ ጨካኝ መሆኑንም መስክራለች። በመጨረሻም ውንሽ ንጹህ እንዳልሆነ የተረጋገጠ ቢሆንም የወቅቱ የኦስትሪያ የጦር ወንጀል ህግ ወንጀሉን በይርጋ ስለሚያግደው ጥፋተኛ የሆነበት ክስ ለእስር አልዳረገውም ነበር። በክሱ ሂደት እሱም ሲናገር ጨካኝ ባህሪዬን የቀየረው ለእሷ ያለኝ ፍቅር ብቻ ነው። በሄሊና ስትሮኖቫ ፍቅር ወድቄያለሁ፣ ይህም እኔ ሌላ ሰው አድርጎኛል ብሏል። በመጨረሻም በሷ ታሪክ ላይ የተመሰረተ ላቭ ኢት ዋዝ ኖት የተባለ ዶኩመንተሪ ፊልም በእስራኤላዊቷ የፊልም ዳይሬክተር ማያ ሳልፌት ተሰርቶ በ2020 ለእይታ በቅቷል። የፊልሙም ርዕስ ሄሊና ለውንሽ በልደቱ ቀን የዘፈነችለት ታዋቂ የጀርመንኛ የፍቅር ዘፈን ርዕስ ነው። እንደወደዳችሁት እናምናለን። መልካም ጊዜ ይሁንላችሁ።